የፍቅር አጋርሽ ባንቺ ደስተኛ አለመሆኑን የምታውቂበት ምልክቶች ምንድናቸው የሚለውን እናነሳለን። ሲማ አመሰግናለሁ። እንግዲህ የፍቅር አጋርሽ ባንቺ ደስተኛ አለመሆኑን የምታውቂባቸው ምልክቶች በሚል አንዲት አይሻ የተሰኘች ጸሐፊ ያወጣችው ያስነበበችው ጽሑፍ አለ። በዚህም መሰረት የተለያዩ ማስረጃዎችን አካታለች። እሷ የተለያዩ ሐሳቦችን አካታለች። ምን ያህሎቻችን የምንወደው ሰው በእኛ ፍላጎት እየቀነሰ እንደሆነና እኛ ላይ ያለው አመለካከት እየወረደ ወይም ደግሞ ስለኛ ማሰቡን እየቀነሰ መሆኑን ምናቅባቸው፣ በተለይ ደግሞ በፍቅር ግንኙነት ያሉ ሴቶች በሚል አስቀምጣለችና አንደኛ ደረጃ ላይ የተቀመጠው የጽሑፍ መልእክት ዘግይቶ የሚመልስ ከሆነ በሚል ነው የተቀመጠው። አንድ እውነት አለ ይላል። ወንድ በተፈጥሮ የጽሑፍ መልእክት ለመመለስ ይዘገያል። ነገር ግን በፍቅር ግንኙነት ውስጥ የጽሑፍ መልእክት ሲላላኩ ይቆዩና ወይ በሶሻል ሚዲያ ቻት እያደረጉ ሊሆን ይችላል፣ ወይም ደግሞ በሞባይል ቴክስት ሜሴጅ ሊሆን ይችላል። ብቻ የተለያየ አማራጭ እንዳለ ይታወቃል። አሁን ዘመኑ ካመጣቸው ቴክኖሎጂዎች ጋር ተያይዞ ማለት ነው። ነገር ግን በፊት ከሚልክበት ሰዓት እጅግ በጣም እየዘገየ አንዳንዴ አሁን የሚያጋጥሙ ነገሮች አሉ። በስራ ምክንያት ምናምን እንደዚህ ኮንሲደር የሚደረጉ ሁኔታዎች እንዳሉ ይታወቃል። ነገር ግን እጅግ በጣም እየዘገየ የሚመልስ ከሆነ ግንኙነታቸውን ልትፈትሽ ይገባል ይላል አንደኛው የተቀመጠው ማለት ነው። ምክንያቱም ይህ ሰው ከዚህ በፊት የሚመልስበት ጊዜ አለ፣ አሁን ደግሞ እየዘገየ እጅግ በጣም የሚቆይበት እድል ካለ ደግሞ እንግዲህ ግንኙነታችሁን መፈተሽ ይኖርብሻል ይላል አንደኛ። ሁለተኛ ደረጃ ላይ የተቀመጠው ለስልክ ጥሪዎች ምላሽ ለመስጠት የሚቸገር ከሆነ ከዚህ በፊት እንግዲህ በአንድ ጥሪ መሬት ፍቆ ሊሆን ይችላል፣ ብድግ ቶሎ በቃ ገና እንደደወል ሊሆን ይችላል። ነገር ግን ከጊዜ ወደ ጊዜ እየቀነሰ ይመጣል፣ አለማንሳት ይጀምራል፣ ወይም ደግሞ ጠርቶ ልክ ሊዘጋ ሲል ሊሆን ይችላል የሚያነሳው። ይሄ ነገር እየተደጋገመ የሚሄድ ከሆነ ለውጦች ካሉት አሁንም ግንኙነታቸውን መፈተሽ ይኖርባቸዋል። በተለይ ሴቶች ይህንን ነገር ጥንቃቄ ሊያደርጉ ይገባል ብላ ነው እንግዲህ ያስቀመጠችው። ሌላኛው ነገር ችግር ውስጥ ልትሆን ትችላለች። በጣም ሰው የሚያስፈልጋት ጊዜ ሊሆን ይችላል። መፍትሄ ማስቀመጥ መቻል ይኖርበታል። ልክ እንደ ፍቅር አጋር መፍትሄ ሊያስቀምጥ ይገባዋል። ነገር ግን ዝምታን የሚያበዛ ከሆነ ከዛ በኋላ መፍትሄ መስጠት ሲገባው ይቅርታ፣ ይሄ ነገር እንግዲህ እኔ አላቆም እንዴት ማድረግ እንዳለብሽ ምናምን የሚሉ ምክንያቶችን የሚደረድር ከሆነ አሁንም ፍላጎቱ እየቀነሰ መጥቷል የሚል ነገር ነው ያለው። ከዛ በተጨማሪም ደግሞ ከዚህ በፊት በተለያዩ ጉዳዮች ላይ ያወሩ ይሆናል፣ ቤት ውስጥ ማለት ነው። ስለ ውሎ በየጊዜው ያነሳ ይሆናል። ነገር ግን ውሎውን ራሱ ማይገልጽላት ከሆነ ከዛ በኋላ ከተወሰነ ጊዜ በኋላ ውሎን የሚገልጽበትን እድል የማያመቻች ከሆነ ወይም ማይነግራት ከሆነ ስለ ውሎ፣ ይሄ ራሱ በፍቅር ግንኙነታቸው መካከል ክፍተት እንዳለ የሚያሳይ አንድ መጠቆሚያ እንደሆነ ነው የምትገልጸው። ስለ አንቺ መጨነቅ ካቆመም ይላል ሌላኛው። ለምሳሌ መታመሟን ያውቃል፣ ሆስፒታል እንደሄደች ያውቃል። ነገር ግን እንዴት ሆንሽ ተሻለሽ የሚለውን ነገር የማያነሳ ከሆነ ጭራሽ የሚረሳት ከሆነ አሁንም የፍቅር ግንኙነታቸውን መፈተሽ መቻል ይኖርባታል፣ ወይም ደግሞ እሱ በእሷ ላይ ያለው ፍላጎት እየቀነሰ እንደመጣ የሚጠቁም ነው። በተለያዩ አጋጣሚዎች መዝናኛ ቦታ ይሄዳሉ። ለምሳሌ ሲኒማ ቤት ሊሆን ይችላል። የተለያዩ እንግዲህ ዊኬንድ የሚያሳልፉበት ቦታ ሊኖር ይችላል። እነዚህን ቀናቶች ሆን ብሎ የሚዘላቸው ከሆነ የተለያዩ ምክንያቶችን እያስቀመጠ የሚዘላቸው ከሆነ በእሷ ላይ ያለው ፍላጎት እየቀነሰ መምጣቱን የሚያሳይ ነው። በህይወት ውስጥ ደግሞ እጅግ በጣም ወሳኝ የሚባሉ ሰዎች ይኖራሉ። ቤተሰቦች ይኖራሉ፣ ጓደኞች ይኖራሉ። ለቤተሰብና ለጓደኛ ለማስተዋወቅ ፍላጎት ከሌለው እጅግ በጣም ወሳኝ የሚባሉ ጓደኞች ይኖራሉ፣ ሊያስተዋውቅ ይችላል። ቤተሰብ ጋር እንኳን ባይሄድ ያው የቤተሰብን ከማክበር አንጻር ይህን ነገር እንኳን ባያደርግ ለጓደኞቹ የሚያስተዋውቅበት መንገድ ሊኖር ይገባል። እና ይህንን ማድረግ እጅግ በጣም የሚከብደው ከሆነ ግንኙነታቸው መፈተሽ መቻል አለበት ማለት ነው። ስለ ቀድሞ እጮኛው በተደጋጋሚ የሚያነሳ ከሆነ በፊት እኮ ጓደኛዬ ምናምን እያለ ስለ እሷ መልካም ነገር በተደጋጋሚ ባልተለመደ መልኩ የሚያነሳ ከሆነ አሁንም
የፍቅር ግንኙነታቸው ችግር ውስጥ እንዳለ ንፋስ እንደመጣ ወይም ንፋስ እንደገባበት ለተረዳ ይገባል የሚል ነገር ነው ያለው። ከዛ በተጨማሪም ደግሞ ይሄ ከስልክ መደዋወል ጋር ኢንተርቫሉ እየቀነሰ ይመጣል የሚል ነገር አስቀምጣናል። ከቤተሰብም ጋር በተያዘ ያነሳነው ነገር አለ። ይሄንን ነው የሚመስለው እንግዲህ በአጠቃላይ የፍቅር ግንኙነታቸው ሊቀንስ የሚችልበት አግባብ እንዳለ የሚያሳይ። የትኛው ደረጃ ላይ ያለው አንተ? አይ ማለት በነገራችን ላይ ብዙ ጊዜ ዘው የሚመጣው የራሱን ተሞቆ ያንጋሌ ነው የሚፈተሸው እየመጣና የደረሰበትን እንግዲህ ቅድም አይታል ተስፈልጥሮ ያነሳዋል ሲል እንዴት አድርጎ ነገሩን የገለጸበት ነገር ስታየው ይሁን ያው እንቀበላለን እኛ ለአድማጮቻችን ያው መረጃዎችን እናስተላልፋለን ብለው ነው ያው ማለት ከአድማጮች ጋር እየተሞከርን ነው። በነገራችን ላይ ምንድን ነው የሚያልቀው ነገር እንግዲህ ቅድም ያልባለው ነገር ሲጀምር የነበረው ነገርና ምድፍቅርና ይሽባል ጋር ያደረግ ባል የሚባል ነገር አለ። እንደዚህ ነው አሁን ይሽባል ጋር ባይኖርም ፍቅር ግን አለ። ምንድነው ሊያረግቡ የሚችሉ ያ ነገር ምንድነው የሚቀር ነገር አለ መሰላቸት ነው በመሐላቸው ያለው ነገር ምንድነው እንግዲህ የሚያቃት ልጅ ነች የሚተዋወቁ በነገራችን ላይ ወንድም ብቻ አንሳ እንጂ ሴቶችም እንዲህ አይነቱ ነገር አላቸው። ወደ አዲስ ነገር የመጀመር አንዳንዴ ይሰለች አንዳንዴ ምግብ ቤት ጥሩ ሆኖ እንኳን መስበላው እኮ ሊሰለች ይችላል። ወጣ ብለ ከዚህ ያነሰ ነገር እኮ በደንብ ልጅ መላት ይችላል አይደል? የተለየ ነገር ከመፈለግ አንፃር በቃ ያን ነገር ቦታም ጠረጴዛም ራሱ ምትበላበት ጠረጴዛ ምናምን ሁሉ እኮ አንዳይ ሲሆንብ እኮ ዛ የሚቀርበውን ምግብ ስታቅ ላይመች ይችላል። አንዴ እኔ ጓደኛ አለ ጳውሎስ የሚባል ልጅ ቤት አይበላም ውጭ ነው የሚበላውና አባቴ ሽሮ በላ ብሎ በዝልዝል ስጋ ገረፈኛል። ስማ አንድ ጊዜ መጨረሻ ይዘልልኩ ያለ ጠፍቶብኝ የነበረው ይሄ ወሳኝ ነገር ነው። በተለይም በአደባባይ ወይም በመንገድ ላይ በሚሄዱበት ጊዜ ከዚህ በፊት እጅ ለእጅ ተያይዘው የሚሄዱ ከሆነ ወይ ተቃቅፈው የሚሄዱ ከሆነ አሁን ነገሮች እንትን እያሉ ይመጣሉ። ሰም በርዛ ገለል ብላ ትሄዳለች በእጅ እጇን ይዞ መሄድ ራሱ ያፈረ ይመጣል ማለት ነው። ይሄ ራሱ ሌላኛው ምልክት ነው የሚለውን ለመጨመር አዋይ ተላይተው ሲሄዱ በተለከፍ በይ እንኳን ዝም ብሎ ነው የሚያልፈው። በርግጠኝነት መጀመሪያ ላይ ሚስቴን አያያችሁብኝ ይል ነበር ከዛ በኋላ ግን እንደዛ ነገር አይኖርም። ነገር ግን ጥናቱ አሁን በህያ ያቀረብከው ብዙ ሴቶች እርግጠኛ ነኝ ራሳቸው የሚፈትሹበት ነው የሚሆነው ያዳምጡን የሚሆነው ሴቶች በተከላላ ከዚህ ቀደም የባላቸውን ባህሪና አሁን ያለውን ማመዛዘን ይጀምራሉ ይሄን ማሰብ። ነገር ግን ጥናቱ የሆነ ጊዜ ገደብ ቢኖረው የተሻለ ነበር። ምክንያቱም ፍቅር በተጀመረ በመጀመሪያው 5 አመት ፍቅር በተጀመረ በመጀመሪያው 10 አመት የሚለው ነገር መለያየት ያለበት ይመስለኛል። ምክንያቱም የመጀመሪያ ጊዜ የነበረው ነገርና ከ20 አመት በኋላ የሚኖረው ነገር አንድ ይሆናል ብሎ ማሰብ ይከብዳል። በጣም ይከብዳል። 20 አመት በኋላ ምን ይሆናል? አሁን በፍቅር አሁን ለምሳሌ መጀመሪያ ላይ የነበራቸው ነገር አለ ተጋብተው ሌላ ነገር ውስጥ ከገቡ በኋላ ያ መጀመሪያ አካባቢ የነበራቸው ፍቅር ሲጀምሩ የነበራቸው ነገር መጠበቅ በጣም አስቸጋሪ ነው። ገኒ ደስ የሚል አማርኛ ነው የገለጸው ግድም ፍቅርና የሽዋል ጋር ያደር ይረግባል ያለው ነገር ከፍቅርነቱ አይደለም ፍቅር ከማጣት ይሄ ፍቅሩ መቀነስ አይደለም። አንዳንድ ጊዜ ብዙ ጊዜ ባልና ሚስቶች ረጅም ጊዜ ከመቆየት የተነሳ ባልና ሚስትነቱ ይረሳና ወንድምና እህትነቱ ይበለጥ ይሄዳል እርስ በርስ መተሳሰቡ ይበለጥ ይሄዳልና ያ ነገርም ሊሆን ይችላል። ያው ከአስር አመት በኋላ ወዲያው ስልኬን አልመለሰም ብሎ መጠበቅ በጣም አስቸጋሪ ነው የሚሆነው። ከዛ በላይ ደግሞ መጀመሪያ አካባቢ ስትደውልልኝ ደወለችልኝ እንዳላለ ሁሉ ከዛ በኋላ ደወለችብኝ መባሉ አይቀርምና ይሄ ነገር ግድ ነው። ምን ስለኔ ቀድም ፍቅርና ሽቦ አልጋ ያልኩት የሽቦ አልጋ ይታደሳል ተቀል ፍቅርም እኮ ይታደሳል። የጌታቸው ካሳ ዘፈናል የከረመ ፍቅርኝ በጣም የቆየ ወደ ኋላ ሄደ ትዝታዎችን እያየ ስሙን እስቲ ምን ትላለህ? አው ይታደሳል ፍቅር 8605 ላይ 8607 ላይ አድማጮች እናንተስ ምን ትላላችሁ? በተለይም ደግሞ ቀደም ሲል በኢትዮጵያውያን ዘንድ ልዩ ትዝታ ያላቸውን አባባ ተስፋዬን እናንተስ እንዴት ታስባችኋላችሁ? ዛሬ በጣም አሳዛኝ ቀን ነው የእሳቸውን ህልፈተ ህይወትም የሰማንበት ቀን ነው። በ8607 ላይ የሚሰማችሁን ነገር ልትነግሩን ትችላላችሁ። ተጨማሪ መረጃዎችን ለማድረስ ያህል በትላንትናው ዕለት በነበረው የሽኝት ፕሮግራም ላይ ከቡድኑ አሰልጣኞች መካከል አሰልጣኝ ሻምበል ቶሮሳ ቆቱ፣ ከአትሌቶች መካከል ደግሞ ከወንዶች አትሌት አንዱ አምላክ በልሁና ከሴቶች አትሌት አሰለበች መርጊያ ዝግጅታቸውን አስመልክተው ስለ ሽኝቱ የተወሰኑ ሀሳቦቻቸውን ሰጥተዋል። በተለይም ደግሞ ስለ ስልጠናውና በሆቴል ስለነበራቸው ቆይታ እንደዚሁ መድረክ ተሰጥቷቸው አስተያየት መስጠት የቻሉበት እድል ተፈጥሮ ነበር በትላንትናው ዕለት። ከዛ በተጨማሪ ደግሞ
ነው። በስነ ስርዓቱ ላይ የፌዴራል ወጣቶችና ስፖርት ሚኒስትር ዴታ አቶ ተስፋዬ ይገዙ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሻለቃ አትሌት ኃይሌ ገብረስላሴ፣ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት አትሌት ገብረ እግዚአብሔር ገብረ ማርያም በዚህ ፕሮግራም ላይ ተገኝተው እንግዲህ ደማቅ በሆነ መንገድ ሽኝቱ ተከናውኗል። ከዚህ ጋር ተያይዞ እንግዲህ በቀጣይ አርብ ሲጀመር የአትሌቲክስ ውድድሩ ፕሮግራሙ ምን ይመስላል የሚለውን የአርብን ብቻ አንጠቁማቸው፣ አርብ ላይ ደግሞ የቅዳሜን ደግሞ እንደዚሁ ምን ጠቁም ይሆናል ማለት ነው። በመጀመሪያው ቀን ኢትዮጵያ የምትሳተፍበት ውድድር አለ። ሐምሌ 28 አርብ ቀን 3:35 ማታ ላይ በ1500 ሜትር የሴቶች ማጣሪያ ገንዘቤ ዲባባ፣ ጉዳፍ ጸጋዬ፣ በሱሳዶና ፋንቱ ወርቁ የሚሳተፉበት የ1500 ሜትር የሴቶች ማጣሪያ ውድድር የሚካሄድ ይሆናል። እንደዚሁ ደግሞ 5:20 ማታ ላይ በ10000 ሜትር እጅግ በጣም የሚጠበቀው የወንዶች የፍጻሜ ውድድር የሚካሄድ ይሆናል። በዚህ መሰረት አባዲ ሀዲስ፣ ጀማል ይመርና አንዱ አምላክ በልሁ ኢትዮጵያን የሚወክሉ ይሆናሉ። እንግዲህ 10000 ላይ ብዙ የሚጠበቀው እንግዲህ ክብራችን እሱ ላይ ያለ ወንዶቹ ላይ፣ ሴቶቹ እስካሁን እያስከበሩ ነው። ያው ብዙም ከእጃችንም አይወጣም ብቅ ትልቅ ብንለው፣ ወንዶቹ ግን ያው ርቆናል። በተለይ ሞሮሃራ ከመጣ ወዲህ ኢብራሂም ጀላን ነው እንግዲህ በዓለም ሻምፒዮና ካሸንፍ ወዲህ ከዛን ጊዜ ጀምሮ ያው ሞሮሃራ ነው ቦታውን የያዘው። እንግዲህ 10000 ሜትር ወርቅ ያመጣ ነው በነምሩት ጊዜ ነው። አንድ ሄሮ ከአንድ ሰው ጋር ይመጣል ተከታዩ ጋር አሯሯጭም ምንም ሆኖ ማለት ነው። አሁን መሉስ በነበረ ጊዜ እነ መሐመድ ከድር አሉ፣ እነ ቶሎሳ ቆቱም አሉ፣ እነሱ አሉ። የእነ ምሩጽ ደግሞ እንትን ካበቃ በኋላ ደግሞ እነ ኃይሌ ነው የመጡት። ኃይሌ ደግሞ ያው እንግዲህ እነ አሰፋ መዝገቡ አሉ ከእሱ ጋር የሚሮጡ ማለት ነው የሚተዋወቁ። ከዛ በኋላ ደግሞ ቀነኒሳ ደግሞ ሰለሽን ይዞ መጣ። አሁን ሄሮም የለም 10000 ሜትር ላይ አንድ ሰው ሌላ ተከታይ ይዞ ይመጣል ማለት ነው። እና እሱን የሚጠበቀው ማለት ነው። ይሄ አንድ ጊዜ መስመር ከያዘ 3-4 እንግዲህ ዓለም ሻምፒዮና ላይ ጥሩ ውጤት እናመጣለን ማለት ነው። ያንን አሁን የሞፋራ ጠንካራነት ብቻ ሳይሆን እኛ ጋር እዚህ አንድ ሄሮ ፈጥረ መምጣት ያለመቻላችን ነውና ምናልባት እንግዲህ አርብ ዕለት አይተን ይሳካል ላይሳካም የሚለውን ነገር ምን ይሆናል። ግን ተጨማሪ መረጃዎች ደግሞ አርብ በስፋት እንግዲህ ከኋላ ጋር ታሪኩን አያይዞ የምንመጣበት ይሆናል። አዎ 2012 ላይ ለንደን ኦሎምፒክ ላይ አተናል። ከዛ 2013 ሞስኮ ላይ ዓለም ሻምፒዮና፣ 2015 ቤጂንግ ላይ፣ ከዛ 2016 ሪዮ ላይ በተከታታይ እንግዲህ ወደ ሞፋራ ነው የሄደው። ልክ ገኔ እንዳልከው ጀግኖቹ የነበሩት ቀነኒሳ፣ ኃይሌ እንደዚህ ምሩጽ ይፍጠር የነበሩበትን ዘመን የሚደግም ወይም እንደዛ የሚመልስ ጀግናም ሊወለድ ይችላል ብለን እናስባለን። አዎ ቀደም ባሉት ጊዜያት እንግዲህ በተከታታይ ነበር የምናሸንፈው ይታወቃል። 10000 ሜትርን በተለይ ኃይሌ ስቱትጋርት ላይ 1993 ላይ መጀመሪያውን ወርቅ ካስመጣ በኋላ በጉተንበርግ ከሁለት ዓመት በኋላ መልሶ በአቴንስ ከዛም በሲቪ 1999 ላይ አራት ጊዜ ማንንም ሳያስገባ ነበር ማሸነፍ የቻለው። ቀነኒሳም እንደዚሁ በ2003 በፓሪስ ከዛ ሄልሲንኪ ላይ ኦሳካ ላይ እንዲሁም በርሊን ላይ አሸንፎ እንደነበር ይታወቃል። በ5000 ሜትርም ደርቦ እንዳሸነፈ ይታወቃል። ትናንትና በሽኝቱ እንግዲህ ይህ ብሔራዊ ቡድን ወይም ደግሞ የኢትዮጵያ ላይ ልዑካን ቡድን ትናንት ሽኝት ሲደረግለት ከተገኙ ሰዎች መካከል ዲያቆን ዳንኤል ክብረት አንዱ እንደነበር ይታወቃል። የዲያቆን ዳንኤል ክብረት አንድ ንግግር ግን ዛሬ ሶሻል ሚዲያውን አጨናንቆት ውሏል ብሎ መናገር ይቻላል። ምክንያቱም እሱ አንድ የተናገራት ቃል ዛሬ ሁሉም ሚዲያዎች ወይም ደግሞ ሁሉም የሶሻል ሚዲያዎች ሲቀባበሏት ነበር አለችው። ዲያቆን ዳንኤል ክብረት የተናገረው እንግዲህ ኢትዮጵያ ትሩጥ ሮጣም ታሸንፍ አሸንፋም ደስ ይበላት የሚል ደስ የሚል ንግግርን ተናግሮ ነበር። ከዚህ መነሻነት እንግዲህ ዛሬ የዲያቆን ዳንኤል ንግረት እንደ ስፔሻል ኮት ወይም ደግሞ እንደ ተለየ ንግግር ዛሬ ቀኑ ሙሉ ፌስቡክ ላይም ሆነ ትዊተር ላይ ሰዎች ሲቀባበሉት ውለዋል። መሴ ሪዞርት የሐምሌ 24 ቀን ስርጭታችን በዕለተ ሰኞ በሳምንቱ መጀመሪያ እየተደመጠ ይገኛል።